ክቡራትና ክቡራን ውድ አድማጭ ተመልካቾቻችን ግሎባል ማይንድሴት ዩኒቨርሲቲን አባል ለመሆን ከፈለጋችሁ በቀጥታ ሰብስክራይብ የሚለውን በተን ክሊክ በማድረግ እንዲሁም ደግሞ ከጎኑ ያለችውን የቤል አይከን ክሊክ ማድረግንም አትዘንጉ። ያደረጋችሁ እንደሆነ ማንኛውንም ዩቲዩብ ቪዲዮዎችን በምንሰራበት ሰዓት ቀጥታ ወደ እናንተ ይደርሳችኋል። ሌላው ጆይን የሚል አዲሽናል ተጨማሪ በተን አለ። ጆይን የሚለውን በምትነኩበት ሰዓት የግሎባል ማይንድሴት ዩኒቨርሲቲ ወርሃዊ መዋጮ በመክፈል ግሎባል ማይንድሴት ዩኒቨርሲቲ ፋን ወይም ደግሞ ፋሚሊ ለመሆን $1.99 በየወሩ ትከፍላላችሁ። ይህን በምታደርጉበት ሰዓት ሎያሊቲ ባጆችን በስማችሁ ላይ ይቀመጥላችኋል። በዩቲዩብ ቻናላችሁ ላይ ቻት በምታደርጉበት ሰዓት እንዲሁም ደግሞ ሻራውት ቪዲዮስ ይኖራሉ። እነሱም ላይ ስማችሁን እንጠቅሳለን። እንዲሁም ደግሞ ሜምበር ለሚሆኑ ሰዎች ብቻ የሚዘጋጁ ቪዲዮዎች ፖስት እናደርጋለን። የእነሱም ተካፋይ ትሆናላችሁ። ሌሎችም ተጨማሪ ቤኔፊቶች ይኖሯችኋል። ሁለተኛው GMU ሎያል ፋን የሚለው ሎያል ፋን በምትሆኑበት ሰዓት ይህ $3.99 per month የምትከፍሉበት ሲሆን በዚህኛው ሌሎች ተጨማሪ ቀደም ብለን የጠቀስናቸው ከGMU ፋን በተጨማሪ ሌሎች ተጨማሪ ቤኔፊቶችን ያካተተን። ይህ እንግዲህ ከመጋረጃ ግርዶሽ የምንሰራቸው አንዳንድ ቪዲዮዎችንም ለእናንተ አስቂኝ አስደሳች የሆኑ እንዲሁም ደግሞ ለሜምበር ብቻ የሚሆኑ ቪዲዮዎችንም እንከታለን። ከዛ በተጨማሪ ለሌሎች ፖስት የማናደርጋቸው ለሜምበር ብቻ የሆኑ ቪዲዮዎችንም በተጨማሪነት ታገኛላችሁ። ወደ GMU አምባሳደርነት በምትመጡበት ሰዓት የተለያዩ ተጨማሪ የሆኑ ከGMU ፋን እና ከGMU ሎያል ፋን ተጨማሪ የሆኑ ሌሎች ቪዲዮዎችንም ታገኛላችሁ። ለምሳሌ ኤርሊ አክሰስ ወይም ደግሞ ቀደም ብለን የምንለቃቸው ቪዲዮዎችንም የማግኘት እድሉ ይገጥማችኋል። እንዲሁም ደግሞ ራፍከት እንዲሁም በሚኖረን ማንኛውም የላይፍ ሴሚናር ላይ ቀጥታ ሜምበር ሆናችሁ በመሳተፍ አብራችሁን ልትሆኑ የምትችሉበትን አጋጣሚ ታገኛላችሁ ማለት ነው። ከዚህ በተጨማሪ እንግዲህ ሰብስክራይብ ካደረጋችሁ በኋላ የተለያዩ ቪዲዮዎች ወደ እናንተ ይመጣሉ። እነዚህ የሚመጡ ቪዲዮዎችን በአጠቃላይ ላይክ ኮሜንት በማድረግ እንዲሁም ሼር ለሌሎቹ በማድረግ አባልነታችሁን አጠናክራችሁ ልትቀጥሉ ትችላላችሁ። እዚህ ጋር እንደምትመለከቱት የተለያዩ ቪዲዮዎች በዚህ በግሎባል ማይንድሴት ዩኒቨርሲቲ ላይ የተለያዩ እንግዲህ ፕሌይሊስቶች ላይ የተካተቱ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እንዲሁም ደግሞ ማቴማቲክስ ላይ ያተኮሩ ትምህርቶችን ትመለከታላችሁ። ውድ የተከበራችሁ ክቡራትና ክቡራን፣ ይህም ብቻ ሳይሆን የግሎባል ማይንድሴት ዩኒቨርሲቲ ዓላማ እጅግ በጣም ሰፊና ዓለም አቀፍ ስለሆነ ከዓለም አቀፍ ካሉ ተማሪዎችና እንዲሁም በሳይንስና ቴክኖሎጂ ጋር ካሉ ቤተሰቦች ጋር የመዋሃድ የመጣመር የተለያዩ ሲስተሞችንም ለእናንተ ሼር የምናደርግበት መንገድ ይሆናል እና ግሎባል ማይንድሴት ዩኒቨርሲቲ አባል ከመሆን እንዳትቀሩ፣ ይህ እድል እንዳያመልጣችሁ ከወዲሁ እንገልጽላችኋለን። ውድ የተከበራችሁ ክቡራትና ክቡራን፣ ልጆች ማለት የዛሬ ሀብቶች የነገ ደግሞ ሀገር ተረካቢዎች ናቸው። ገንዘብን ዛሬ ብናገኘው ነገ ልናጣው እንችላለን። ልጆች ላይ ግን የምናፈሰው እያንዳንዷ ጠብታ ገንዘብም ትሁን ሰዓት ልጆች ላይ ለወደፊት ህይወታቸው ላይ ለዓለማችንም እድገት ይሁን ብልጽግና ከፍተኛ አስተዋጽኦን ያበረክታሉ። ስለዚህ ልጆቻችን ላይ ትኩረት በማድረግ በተለይም በሳይንስና ቴክኖሎጂ ትምህርቶች ላይ እንዲሁም ደግሞ በጤናም ዘርፍ ላይ ትኩረት እንዲያደርጉ በማድረግ ማሳደግ ይኖርብናል። ክቡራትና ክቡራን፣ በዚህ በግሎባል ማይንድሴት ዩኒቨርሲቲ ላይ የተለያዩ ቻናሊስቶች አሉ። ከነዚህ መካከል አንዱ እንግዲህ አሻዲያ ራን የምታረገው ለርን ዊዝ ሚ አለ። ኮድ የምታረግበት ኮዲንግ ፕሮግራም አላት። እንዲሁም ሌሎችም የቁርአን ፕሮግራሞች አሉ። ኮዲንጉን በምናነሳበት ሰዓት አሻዲያ for example she been coding a lot, so on coding. So what help you to become a better coder, Ashad? If you can tell us a little bit on that part. So what helped me to become a better coder is that whenever I get something wrong, instead of just giving up, I continue trying and trying and trying. Like one day when I was doing a challenge which was about JavaScript making a car move with arrow keys, I tried my best to finish it, but it did not work. The next thing, I searched why didn't it work? And then it told me why it did not work. And then after that, I fixed it. Good job, Bashari. ስለዚህ
ልጆቻችንን በዚህ መልኩ አሁን እንግዲህ አሻዲያ እንግሊዘኛ የመጀመሪያ ቋንቋ ስለሆነ አሳልጣ ትናገራለች። ነገር ግን የአማርኛ ቋንቋንም በቀላሉ መናገር የምትችልበት የምትግባባበት ሁኔታ ነው ያለው። ስለዚህ ልጆቻችንን በተለይ ትኩረት በመስጠት በአሁን ሰዓት በኮቪድ-19 አብዛኛው ልጆች ከቤት ትምህርት የሚያገኙበት ሁኔታ አለ። ቤታችንን ትምህርት ቤት እንዲመስላቸው በማድረግ ምክንያቱም ከነሱ የተሻለ ልጆቻችሁ ከናንተ የተሻለ ሰው ሆነው እንዲፈጠሩ እናንተ ማገዝ ይኖርባችኋል ማለት ነው። መጽሐፎችን በመግዛት በማንበብ ለነሱ ማንበብ የምንችል ከሆነ በማንበብ አሊያም ደግሞ የተለያዩ የኢንተርኔት ቴክኖሎጂዎችን በመጠቀም እነሱ እንዲለወጡ እንዲያድጉ ማድረግ እንችላለን። ክቡራትና ክቡራን እንግዲህ ግሎባል ማይንድሴት ዩኒቨርሲቲም እንደዚሁ ይህንን ዓላማ በማድረግ በግሎባል ወይም ደግሞ በዓለም ላይ የተለያዩ ትምህርቶችን በማሰራጨት በነፃ በማሰራጨት ሜምበር ከሆናችሁ ሰብስክራይብ ካደረጋችሁ የተለያዩ ቪዲዮዎችን ቀጥታ በኢሜይላችሁ የሚላክላችሁና ሜምበር በምትሆኑበት ሰዓት እንደዚህ አይነት ከናሻዲያ በተለያዩ ዘመናዊ የሆነ ትምህርት ከሚያገኙ ልጆች ጋር በጋራ በመሆን አብረን ማደግ የምንችልበት ሁኔታ ነው ያለው። ስለዚህ ለዛሬ በዚህ ይበቃናል። እንግዲህ የግሎባል ማይንድሴት ዩኒቨርሲቲ ሰክሰስ ኮች እንዲሁም ደግሞ ረሺድስ ወርልድ ሜምበር እንደምትሆኑ አንጠራጠርም። ለሚኖራችሁ ማንኛውም ጥያቄ በቀጥታም ሆነ በተዘዋዋሪ ልታገኙን ትችላላችሁ። ኮሜንት ላይ አስተያየት መስጠትም አንዱ አማራጭ መንገድ ነው። አሊያም በቀጥታ በኢሜይል ማድረግ ከፈለጋችሁ ኮንታክት ashadi@servicenowstar.com አንዱ ኢሜይላችን ነው። ከዛ በተጨማሪ ሌሎችም ኢሜይሎች አሉ። contact@servicenowstar መላክ የምትችሉ መሆኑን ከወዲሁ ለመግለጽ እንወዳለን። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ እስከዚያው ቸርን ሰንብት ባይ